ሰው እስክንድርን ነው የሚያየው። እስክንድር የአዲስ አበባ ልጅ ነው። እስክንድር የአዲስ አበባ ልጅ ነው። ሽፍታ ባክግራውንድ የለውም። አሁን ደግሞ ኢትዮጵያ ላይ የሚሰራው ስራ ለሶማሊያ አንድነት አይበጅም። Breaking right now out of the Middle East, U.S. defense officials confirming the U.S. has carried out strikes on several Houthi targets in Yemen. በመግቢያችን ላይ ተከታተላችሁት የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ስለ እስክንድር የተናገሩትን እንደዚሁም የመካከለኛው ምስራቅ ጦርነት አድማሱን አስፍቶ ምሽቱን የመን መድረሱን ነው። ሰላም ጤና ይስጥልን። ከፈታ ዴሊ ከልብ የመነጨ ሰላምታ ይድረሳችሁ። ለእናንተ ይሆናሉ ያልናቸውን ዕለታዊ መረጃዎች በጥንቅራችን አሰባስበን መጥተናል። ቆይታችሁን ከእኛ ጋር እንድታደርጉ በቅድሚያ በአክብሮት እንጋብዛለን። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። ፊልድ ማርሻሉ ስለ እስክንድር ነጋ አንዲት ነገር ጣል አድርገዋል። ጥንቅራችን ይችነው ሀሳብ ይዞ በእስክንድር ዙሪያ የሚያደርሳችሁ መረጃ ይኖራል። የህወሓትና የጊዜያዊ አስተዳደር ቡድኖችን ለመሸምገል ቀጠሮ ተያይዟል። መከፋፈል ውስጥ የሚገኙ የህወሓት አመራሮች ፊት ለፊት ሊነጋገሩ መሆኑ ተሰምቷል። መረጃውን ይዘነዋል። የኡጋንዳ ፕሬዚዳንት ዩዌሪ ሙሴቬኒ ልጅና የሀገሪቱ ጦር ሰራዊት አዛዥ ሙሆዚ ካይኔሩጋባ ወደ ኢትዮጵያ ሊመጡ መሆኑ ተሰምቷል። ጀኔራሉ ካይሮንና አዲስ አበባን አደራድራለሁ ብለዋል። ዘገባው ዝርዝር አለው። በጅቡቲ ባህር ዳርቻ የሰጠሙት ፍልሰተኞች ህገወጥ አስተላላፊዎች ከጀልባው እንዲወርዱ በማስገደዳቸው ነው ሲል አይኦኤም ገለጸ። ወደ ወደቡ ሳይደርሱ ባህር ላይ እንዳሉ እንዲወርዱ ስለመደረጉ ከዓለም አቀፉ ተቋም የወጣውን መረጃ እንመለከታለን። በኢትዮ ሶማሊያ ጉዳይ አሜሪካ፣ ብሪታንያ፣ ኳታር፣ የተባበሩት አረብ ኤምሬቶችና ቱርክ ዋሽንግተን ውስጥ ሰሞኑን ባካሄዱት ስብሰባ የጋራ መግለጫ ሰጥተዋል። መረጃውን ይዘነዋል። የመካከለኛው ምስራቅ ጦርነት አድማሱን እያሰፋ ነው። የመን ገብቷል። ምሽቱን የመን በአየርና ሚሳኤል ጥቃት ስትናጣ ምሽታለች። መረጃውን አክለናል። እስከ ፍጻሜ አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ዘመናዊ መኖሪያ ቤቱን ከ300,000 ብር ቅድመ ክፍያ ጀምረው ዲኤምሲ ሪል ስቴት ይዋዋሉ። 50% የባንክ ብድር ተመቻችቶሎት በእጅ ስልኮ ደውለው ከ8-10% ብቻ በመክፈል ቤቶን ይዋዋሉ። ወደ በሶስት ቀን በዲኤችኤል ካሉበት ሀገር እናደርሳለን። ከስቱዲዮ እስከ ባለ አራት መኝታ እንዲሁም ከ40 ካሬ እስከ 800 ካሬ ድረስ የንግድ ሱቅ አዘጋጅተናል። 5 ሊፍት፣ 5 መዋኛ ገንዳና 5 የከርሰ ምድር ውሃ አለው። በፎርምወርክ የግንባታ ጥበብ ስለሚገነባ በአጭር ጊዜ መረከብ ይችላሉ። ከ10-30% ልዩ ቅናሽ ያደረግን ሲሆን ተጨማሪ ለ50 ቤቶች በካሬ እስከ 10 ሺህ ብር ቀንሰናል። ዲኤምሲ ሪል ስቴት ስልክ 0988885656 0988883434 ፊልድ ማርሻሉ ስለ እስክንድር። ነፍጥ አንስቶ በአሁኑ ሰዓት በሸዋ ከመንግስት ጋር እየተዋጋ ስላለው እስክንድር ነጋ ፊልድ ማርሻሉ ተናግረዋል። እስክንድር የአዲስ አበባ ልጅ እንጂ የሽፍታ ባክግራውንድ ወይም የሽፍታ የኋላ ታሪክ ያለው ሰው አይደለም ሲሉ ነው የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩት። ፊልድ ማርሻሉ ሉዓላዊ ከተባለ የበይነመረብ ሚዲያ ጋር በነበራቸው ቆይታ ነው ስለ እስክንድር ያነሱት። በዚሁ የቅምሻ ፕሮግራም ላይ ፊልድ ማርሻሉ ከሶማሊያ እስከ ኤርትራና ሌሎች የሀገር ጉዳዮች የሚያነሱ መሆኑን በዚሁ ቅንጭ ፕሮግራም ላይ ተመላክቷል። ፊልድ ማርሻሉ ከሶማሊያ ጋር በተያያዘ ኢትዮጵያ ላይ እየተሰራ ያለው ስራም ለሶማሊያ አንድነት አይበጅም ሲሉ ተናግረዋል። ከዚያ ቀደም ብሎ ባለው ቃለ ምልልሳቸው ላይ በትግራዩ ጦርነት ተሳትፎ የነበረው የኤርትራ ጦርና በትግራይ ያልተገባ ስራ መስራቱን ከማመልከት ባለፈ የፋኖ ኃይሎችም ቢሆኑ የትግራዩን ጦርነት ራሳቸውን ለማደራጀት ተጠቅመውበታል ሲሉም ነበር የተናገሩት። ከአዲስ አበባ ተነስቶ ጎጃም ጫካ የገባው እስክንድር ፊልድ ማርሻሉ እንዳሉት ትውልዱም እድገቱም አዲስ አበባ ነው። በጎጃም በነበረው አጭር ቆይታ ከነዘመነ ካሴ ጋር መግባባት ባለመቻሉ በአሁኑ ሰዓት በሸዋ የሚገኘው እስክንድር በዚያም ቢሆን ካሉት የፋኖ አደረጃጀቶች ጋር አለመግባባቶች ተፈጥረዋል በሚል የእስክንድር ስም በተደጋጋሚ ሲነሳም ቆይቷል። እስክንድር ወደ ሸዋ ካመራ በኋላ በመከታው ማሞ በሚመራውና የሸዋ ጠቅላይ ግዛት በሚባለው የፋኖ አደረጃጀት እንደዚሁም በኋላ ላይ ለመንግስት እጁን ሰጠ በተባለው አሰግድ መኮንን በሚመራውና የሸዋ ፋኖ በሚባለው አደረጃጀት መካከል አንድነት እንዳይፈጠር ከማድረግ ባለፈ እርስ በእርሳቸው በጠላትነት እንዲፈላለጉ እያደረገ ነው በሚል በተመሳሳይ መልኩ ክሶች ሲሰሙበትም ነበር። የፋኖ ኃይሎች ወደ አንድነት ለማምጣት ባደረጉት ጥረትም አደረጃጀቱን በሊቀመንበርነት ለመምራት ተመርጫለሁ በማለት ስምምነት በሌለበት ሁኔታ አውጇል በሚልም እንደዚሁ በእስክንድር ላይ ከበድ ያሉ ተከታታይነት ያላቸው ክሶች ሲሰሙበት ቆይተዋል። ልጁም ባለቤቱም አሜሪካ የሚገኙት እስክንድር የሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባ ውከትና ብጥብጥን ለማነሳሳት ሲንቀሳቀስ ተገኝቷል በሚል ነበር በዚያው ሰሞን እነ ጀዋር መሐመድ በታሰሩበት ወቅት ታስሮ ክስ የተመሰረተበት። እስክንድር በዘመን ኢህአዴግም ወቅት ከ18 ዓመት ተፈርዶበት ከተፈረደበት የእስር ጊዜ ውስጥ የተወሰነውን በእስር ከቆየ በኋላ ነበር የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ ከእስር የተፈታው። ፊልድ ማርሻሉ እንዳሉት እስክንድር በትውልዱም በእድገቱም የአዲስ አበባ ልጅ ሲሆን በጊዜውም ከብልጽግና ጋር የመጀመሪያው ልዩነት የተፈጠረው ከአዲስ አበባ ጋር በተያያዘ ነበር። እስክንድር ለውጡን ተከትሎ
በጠቅላይ ሚኒስትር ዶክተር አብይ አህመድ ዘመን እንደተፈታ ብዙም ሳይቆይ ወደ ጋዜጠኝነት ስራው ተመልሶ ጋዜጣ ማሳተም ጀመረ። በጊዜው የጋዜጣው ይዘት አዲስ አበባ ላይ ትኩረትን በማድረግ አዲስ አበባ በኦሮሚያ የመጠቅለል ስጋት ውስጥ ስለሆነች መዲናዋን የማዳን ስራ ልንሰራ ይገባል የሚሉ ተከታታይነት ያላቸው መረጃዎች በስፋት ያሰራጭም ነበር። በመጨረሻ የጋዜጣውንም ህትመት አቋርጦ ሙሉ በሙሉ የፖለቲካውን ዓለም ተቀላቀለ። አዲስ አበባን ማዕከል ባደረገ መልኩም ህዝቡን ማንቃትና ማደራጀት አለብኝ በሚል በከተማው የተለያዩ ህዝባዊ ስብሰባዎችን ማካሄዱን ቀጠለ። በጊዜው በአዲስ አበባ ባልደራስ አዳራሽ የተደረገን ስብሰባ ተከትሎ የአዲስ አበባ ባላደራ ምክር ቤት በሚል በመዲናዋ ዙሪያ የሚያጠነጥን አንድ ራሱን የቻለ ንቅናቄ እንዲቋቋም አደረገ። ከዚሁ ጋር በተያያዘ ከወቅቱ የአዲስ አበባ ምክትል ከንቲባ ታከለ ኡማ ጋርም ከባድ ትንቅንቅ ነበር። በሂደትም ይኸው የአዲስ አበባ ባልደራስ ምክር ቤት ባልደራስ ለእውነተኛ ዴሞክራሲ ፓርቲ በሚል ስያሜ ወደ ፖለቲካ ፓርቲነት አደገ። ሙሉ ትኩረቱንም አዲስ አበባ ላይ አደረገ። በጊዜውም እስክንድር በአዲስ አበባ የመሬት ወረራ እየተካሄደ ነው፣ የጥንት ቅርሶች እየወደሙ ነው፣ የህዝብ መንገላታት እየደረሰ ነው፣ ሰዎች ከነባር ይዞታቸው ያለ አግባብ እየተፈናቀሉ ነው በሚሉትና በመሳሰሉት በአዲስ አበባ መስተዳደርና በአጠቃላይ በብልጽግና ላይ ከባድ የሆነ ተቃውሞን ያሰማም ነበር። ከዚሁ ጋር በተያያዘም በጊዜውም ብዙ ያመረሩ ናቸው ባይባሉም ለሰዓታትና ለቀናት የሚቆዩ ስራዎችን በተደጋጋሚ ያስተናገደበት ሁኔታ ነበር። ከዚያም ቀስ በቀስ እስክንድር ከአዲስ አበባ ቤተሰቤነት ወደ አማራ ብሔርተኝነት ማዘንበል ጀመረ። አማራ ክልል በተለያዩ አካባቢዎችን መመላለስ አዘወተረ። በጎንደር በሸዋና ሌሎች አካባቢዎችን በመዘዋወር ቀስቃሽ ንግግሮችን ያደርግም ነበር። እስክንድር በእነዚህ ሂደቶች የአዲስ አበባን ጉዳይ ቀዝቀዝ እያደረገ ወደ አማራ ብሔርተኝነቱ ማዘንበሉን በግልጽ እያሳየም ሄደ። ሁኔታዎች የተቀየሩት እስክንድር በጊዜው አሜሪካ ደርሶ ወደ አዲስ አበባ ከተማ ከተመለሰ በኋላ ነበር። እስክንድር ጉዞን ወደ አሜሪካ ካደረገ በኋላ በኢትዮጵያ በርካታ የፖለቲካ ሁኔታዎች ተለዋውጧል። መንግስት ህግ ማስከበር ብሎ በወሰዳቸው ኦፕሬሽኖች በአማራ ክልል በርካታ ታጣቂዎች ታስረውም ነበር። የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር እስክንድር ነጋ ከአሜሪካው ጉዞ በኋላ ድምፁን በማጥፋት ተሰወረ። የቅርብ ሰዎቹም ሆኑ የፓርቲ ባልደረቦቹ እስክንድር ጠፋብን ሲሉ አስታወቁ። እስክንድር ከሚዲያው ብቻ ሳይሆን አጠቃላይ ከእይታ ውጭ የመሆኑ ጉዳይ ያሳሰባቸው ሰዎች በእርግጥ እስክንድር ምን ሆነ፣ ታፍኖ ይሆን በማለት ድምፃቸውን ማሰማት ቀጠሉ። ግን ደግሞ መልስ የሚሰጥ ጠፋ። ለወራት ከህዝብ እይታ ተሰውሮ የነበረው እስክንድር በቡሬ ከተማ በአማራ ልዩ ኃይል ፖሊሶች ተይዞ ወደ ባህር ዳር ከተማ ከተወሰደ በኋላ ወደ አዲስ አበባ ለመውሰድ በነበረው ሂደት ተቃውሞዎች ተነስተው በዚያው ተለቀቀ። በዚህ መሃል ግን እስክንድር መንግስትን በነፍጥ የሚፋለምና በስያሜውም የአማራ ህዝባዊ ግንባር የሚልን ይዞ ብቅ አለ። በጎጃም ሆኖ የግንባሩን መመስረት አወጀ። ሆኖም የዘመነ ካሴ ከእስር መውጣትና በጎጃም የተመሰረተ የፋኖ አደረጃጀት እስክንድር ከመሰረተው የአማራ ህዝባዊ ግንባር ጋር መጣጣም ሳይችል ቀረ። ነገር ውስጥ ከነፍጥ መማዘዝ ድረስ በማምራቱ እስክንድር ወደ ሸዋ በማምራት የሸዋ ጠቅላይ እዝ ከሚባሉት የፋኖ አደረጃጀቶች ጋር ተቀላቀለ። ከጋዜጠኝነቱ አዲስ አበባን ማዕከል ወዳደረገው ፖለቲካ፣ ከዚያም ወደ ትጥቅ ትግሉ ያመራው እስክንድር አሁንም ቢሆን ከፋኖ ኃይሎች ጋር ባለውም ግንኙነት ከባድ ፈተና የገጠመ መሆኑ ነው የሚነገረው። ሰው እስክንድርን ነው የሚያየው። እስክንድር የአዲስ አበባ ልጅ ነው። እስክንድር የአዲስ አበባ ልጅ ነው። ሽፍታ ባክግራውንድ የለም። አሁን ደግሞ ኢትዮጵያ ላይ የሚሰራው ስራ ለሶማሊያ አንድነት አይበጅም። ወደ ቀጣይ መረጃ አለፍ። የጌታቸውና ደብረ ጽዮን ሽምግልና። የህወሓትና የጊዜው አስተዳደር ቡድኖችን ለመሸምገል ቀጠሮ ተይዟል። መከፋፈል ውስጥ የሚገኙ የህወሓት አመራሮች ፊት ለፊት ሊነጋገሩ መሆኑ ተሰምቷል። የትግራይ ሲቪል ማህበራት ህብረት በቀጣይ ሳምንት በትግራይ ክልል በውዝግብ ውስጥ የሚገኙ የህወሓትና የጊዜው አስተዳደር ቡድኖችን ሊያወያይ መሆኑን ገልጿል። ህወሓት በኢትዮጵያ ብሔራዊ ምርጫና በከፍተኛ አመራሮቹ ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ ባደረገው 14ኛ ጠቅላላ ጉባኤው ላይ ያልተሳተፉ ከፍተኛ አመራሮቹን በፓርቲ ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። በጠቅላላ ጉባኤው ከአመራርነት ተነስተው በተራ አባልነት እንዲቆዩ ተወስኖባቸዋል የተባሉት አቶ ጌታቸው ረዳና ሌሎች የፓርቲው ባለስልጣናት በደብረ ጽዮን የሚመራው ማዕከላዊ ኮሚቴ ከህወሓት እንዳገዳቸው በወጣው መግለጫ ማስታወቁ አይዘነጋም። ህወሓት ደም አፋሳሹ ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራሩ ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት ተደጋጋሚ ረጃጅም ስብሰባዎችን ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያየ አቋም ላይ ሆነው እየተወዛገቡ ይገኛሉ። የትግራይ ሲቪል ማህበራት ህብረት በፖለቲከኞቹ መካከል ያለውን ልዩነት ለመፍታት በምሁራን ጥናቶች እያቀረበ ውይይት ሲያደርግ መቆየቱን የገለጹት የህብረቱ ፕሮግራም ማናጀር አቶ በሪው ገብረመድን፣ ይሁን እንጂ ይህ መፍትሄ ይዞልን ሊመጣ አልቻለም ብለዋል። በዚህ ምክንያት አጀንዳዎችን በጋራ በመቅረጽ በሁለቱም ወገን ያለው አካላትን በማገናኘትና ችግሩን እንዲያቀርቡ በማድረግ ህዝቡ ሳይጎዳ ችግሩን ለመፍታትና ምን መደረግ አለበት የሚለው ጉዳይ ላይ እየሰራ እንገኛለን ሲሉ ገልጸዋል። በዚህም በቀጣይ ሳምንታት ሁለቱንም ወገኖች በማሰባሰብ የውይይት መድረክ ለማዘጋጀት ስራዎች እየተሰሩ መሆኑን ኃላፊው ተናግረዋል። በፖለቲከኞቹ መካከል በአቋም ደረጃ ተመሳሳይ ነገር አለ። በሌላ በኩል ደግሞ የስልጣን ፍላጎት ይስተዋላል ያሉት አቶ በሪሁ፣ ይሁን እንጂ ሁለቱም ለሰላም ፍላጎት እንዳላቸው ሲገልጹ መቆየታቸውን አንስተዋል። ነገር ግን በተግባር እየታየ ያለው ሁኔታና በየስብሰባው ያለው ሁኔታ በክልሉ ውጥረት እንዲፈጠር እያደረገ ነው ሲሉ ለአሃዱ ገልጸዋል። በሌላ በኩል በቅርቡ ቅርንጫፉን በትግራይ ክልል መቀለ ከተማ የከፈተው የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ በትግራይ ያለውን ፖለቲካዊ ዝግብ አሳሳቢ መሆኑን ገልጿል።
የፓርቲ አዲስ አበባ ኮሚቴ አባልና በመቀሌ የተከፈተውን ቅርንጫፍ በማደራጀት የተሳተፉት አቶ ይስሐቅ ወልዳይ በህወሓት መካከል የተፈጠረው ፖለቲካዊ ጥረት የፓርቲው ችግር መሆኑን አንስተዋል። ይሁን እንጂ በፓርቲው ብቻ የሚቆም ጉዳይ ባለመሆኑ በክልሉ ያለውን ውጥረት ለማርገብ ሁሉም ባለድርሻ አካላት ተሳትፎ ማድረግ እንዳለባቸው ተናግረዋል። የኢህአፓ እንደ ፓርቲ ሁለቱም መካረር ውስጥ መግባታቸው ተገቢ ነው ብሎ እንደማያምን የገለጹ ሲሆን ህዝቡ ያለበት ሁኔታ አሳሳቢ መሆኑንም አስረድተዋል። የትግራይ ህዝብ ከዚህ ወዲህ ወደ ጦርነት የሚወስድ ማንኛውንም ሁኔታ እንደማይፈቅድ የገለጹት አቶ ወልዳይ ሁለቱም አካላት በጠረጴዛ ዙሪያ ንግግር እንዲያደርጉ ሲሉ ምክረ ሀሳብ ሰጥተዋል። በተያያዘ ዜና የህወሓትን ህጋዊነት ለማስመለስ ከፌዴራል መንግስትና ከአፍሪካ ህብረት ፓኔል ጋር የሚያወያይ ልዑክ እንደ አዲስ እንደሚደራጅ በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት ገልጿል። ህወሓት ይህን ያለው ከመስከረም 20 እስከ 22 2017 ዓ.ም ለሶስት ቀናት ያካሄደውን የማዕከላዊ ኮሚቴና የከፍተኛ ካድሬዎች ስብሰባ ማጠቃለሉን በማስመልከት ባወጣው የአቋም መግለጫ ላይ ነው። በመግለጫውም ውይይቱን የሚያስቀጥል የትግራይ ሰላም ልዑክ እንደ አዲስ እንዲደራጅና በሰው ኃይል እንዲጠናከር እንደሚደረግ አስታውቋል። በትግራይ ክልል ያለው ፖለቲካ መካረር እየታየበት በመሆኑ ብዙዎች ስጋታቸውን እየገለጹ ሲሆን የፌዴራል መንግስት ጣልቃ ገብነት እንዲኖር ጥሪ እያደረጉ ይገኛሉ። በቀጣይ መረጃ አወዛጋቢው ጀነራል ወደ ኢትዮጵያ ሊመጡ ነው። የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ልጅና የሀገሪቱ ጦር ሰራዊት አዛዥ ሙሆዚ ካይንሩጋባ ወደ ኢትዮጵያ ሊመጡ መሆኑን አስታውቀዋል። አባታቸውን በመተካት የኡጋንዳ መሪ ይሆናሉ ተብሎ ይጠበቁ የነበሩት አወዛጋቢው ጀነራል ኢትዮጵያን አብዝተው ስለመውደዳቸው ይናገራሉ። ጀነራል ሙሆዚ ከሰሞኑ ኢትዮጵያና ግብጽን ለማሸማገል አዲስ የሰላም ጥረት መጀመራቸውን የተገለጸው በሳምንቱ ወደ ካይሮ አምርተው ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ተገናኝተው ተወያይተዋል። ሙሆዚ በማህበራዊ ገጻቸው ባሰፈሩት መረጃ ከግብጽ በኋላ ውድ ወንድሜን ክቡር አብይ አህመድን ጎበኘዋለሁ፣ ብዙ የምናወራው አለ፣ በቅርብ ወደ አዲስ አበባ ሄዳለሁ ሲሉ በኤክስ ማህበራዊ ሚዲያ ጽፈዋል። ካይሮ ላይ ከአልሲሲ ጋር አካባቢ የሆኑ ጉዳዮች በተለይ ከኢትዮጵያ ጋር ስላለው ጥረት መወያየታቸው የተገለጸ ሲሆን የተባለውን ጥረት በግል ሊጀምሩ ወይም በመንግስታቸውና በሌሎች ግፊት የታወቀ ነገር የለም። ጀነራል ሙሆዚ እጅግ አነጋጋሪ ሰው ናቸው። ኬንያን ለመውረር ቀናት ብቻ ነው የሚበቃን ማለታቸው አንድ ሰሞን በዩጋንዳና ኬንያ መሀል የዲፕሎማቲክ ግለት የፈጠረ ጉዳይ ነበር። በኢትዮጵያ የሰሜኑ ጦርነት ወቅትም ጀነራል ሙሆዚ ለህወሓቶች ያላቸውን አድናቆት ሲገልጹና ድጋፍ እንደሚያደርጉ ሲናገሩ እንደነበር የሚታወስ ነው። ኡጋንዳ በጊዜው የህወሓት ጦርን ስለማሰልጠኗ ሲነገር እንደነበርም ይታወሳል። በቀጣይ መረጃ ኢትዮጵያውያኑ ሆነ ተብሎ እንዲሰምጡ ተደርገዋል። በጅቡቲ ባህር ዳርቻ የሰጠሙት ፍልሰተኞች ህገወጥ አስተላላፊዎች ከጀርባው እንዲወርዱ በማስገደዳቸው ነው ሲል አይኦኤም ገለጸ። በቅርቡ በጅቡቲ ባህር ዳርቻ ሰጥሞ የሞቱት ፍልሰተኞችን ጉዳይ በተመለከተ የዓለም አቀፉ የፍልሰተኞች ድርጅት አይኦኤም ለቪኦኤ በሰጠው ተጨማሪ መረጃ ፍልሰተኞቹ ባህር ውስጥ የሰጠሙት ጀልባዎቹ ዳር ሳይደርሱ ህገወጥ አስተላላፊዎቹ ፍልሰተኞቹን እንዲወርዱ በማስገደዳቸው ነው ብሏል። የአይኦኤም አፍሪካ ቀንድና ደቡባዊ አፍሪካ ዳይሬክተር የሆኑት ፍራንስ ሰለስቲን ለቪኦኤ እንዳስታወቁት በሁለት ጀልባዎች ውስጥ ተሳፍረው ከነበሩ 310 ፍልሰተኞች ውስጥ 48 ሲሞቱ 154 የሚሆኑት ደግሞ ከአደጋው ተርፈዋል። 108 ደግሞ የደረሱበት አልታወቀም ወይም ህይወታቸው አልፏል። በአንደኛው ጀልባ ላይ 100 ፍልሰተኞች ተሳፍረው የነበረ ሲሆን በሁለተኛው ጀልባ ላይ ደግሞ 210 ፍልሰተኞች ተሳፍረው እንደነበር ዳይሬክተሩ አስታውቀዋል። ፍልሰተኞቹ ከየመን ወደ ጅቡቲ በማቅናት ላይ ነበሩ ሲሆን የጅቡቲን ባህር ዳርቻ በመቃረብ ላይ ሳሉ ህገወጥ አስተላላፊዎቹ ጀልባዎቹ ባህሩ መሀል ላይ ሳሉ ፍልሰተኞቹን እንዲወርዱ ማስገደዳቸውን ኃላፊው ተናግረዋል። በርካታ ቁጥር ያላቸውና መዋኘት ያልቻሉ ፍልሰተኞች ሰጥመው መሞታቸውንም ኃላፊው ለቪኦኤ አስታውቋል። ባለፈው ሰኞ በተፈጠረው በዚህ ክስተት እስካሁን ያልተገኙትን በተመለከተ ፍለጋው መቀጠሉን፣ ነገር ግን ከተቆጠሩት ቀናት አንጻር ህይወታቸው ሊያልፍ ይችላል ብለው እንደሚሰጉ ፍራንስ ሰልስቲን ለቪኦኤ ተናግረዋል። በህይወት የተረፉ ፍልሰተኞች ድርጅቱ በጅቡቲ መጠለያና የህክምና እርዳታ እንደሰጣቸው የገለጹት ኃላፊው በባህር መስመሩ የሚተላለፉት ኢትዮጵያውያንና ሶማሊያውያን እንደሆኑ፣ በአብዛኛው ግን ኢትዮጵያውያን እንደሆኑ ገልጸዋል። በቀጣይ መረጃ በኢትዮ ሶማሊያ ውዝግብ የሀያላኑ ማሳሰቢያ። በኢትዮ ሶማሊያ ጉዳይ አሜሪካ፣ ብሪታንያ፣ ኳታር፣ የተባበሩት አረብ ኤምሬቶችና ቱርክ የጋራ መግለጫ ሰጥተዋል። ከኢትዮ ሶማሌላንድ የመግባቢያ ስምምነት ጋር በተያያዘ የኢትዮ ሶማሊያ ውጥረት አሜሪካ መራሹን የምዕራቡን ዓለም በእጅጉ አሳስቧል። የሶማሊያ አጋሮች አሜሪካ፣ ብሪታንያ፣ ኳታር፣ የተባበሩት አረብ ኤምሬቶችና ቱርክ ዋሽንግተን ውስጥ ሰሞኑን ባካሄዱት ስብሰባ በሶማሊያና ኢትዮጵያ መካከል የተፈጠሩ ቀጠናዊ ግጭቶች ቱርክ መራሹን ሽምግልና ጨምሮ በንግግር እንዲፈቱ ጠይቀዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር ለገባችበት ንትርክ መፍትሄ ለመሻት ቱርክ አንካራ ላይ በሁለት ወገኖች መካከል ሁለት ቀጥተኛ ያልሆነ ንግግር ማስተናገዷ ይታወሳል። ሶስተኛውን ድርድር ለማካሄድ ከቀናት በፊት ቀጠሮ ተይዞ የነበረ ቢሆንም ምክንያቱ ግልጽ ባልሆነ ሁኔታ እንዲራዘም መደረጉ አይዘነጋም።
አሜሪካ፣ ብሪታንያ፣ ኳታር፣ የተባበሩት አረብ ኤምሬቶችና ቱርክ በጋራ መግለጫው የአፍሪካ ህብረት ተተኪ ተልእኮ ለማሰማራት የሚደረገው ዝግጅት እንዲፋጠንና በተልእኮ ስምሪ ዙሪያ ለህብረቱ ተልእኮ ወታደር ያዋጡ ሀገራትን ጨምሮ አካታች የሆነ ምክክር እንደሚያስፈልግ አውስተዋል። ለሶማሊያ ግዛት አንድነት፣ ሉዓላዊነትና አንድነት ያላቸውን ድጋፍ የሚያረጋገጡት ሀገራቱ ሶማሊያ ብቁና ተጠያቂነት ያለበት የጸጥታና የመከላከያ ኃይል ለመመስረትና የወታደራዊ ስልጠና አቅሟን ለማሳደግ የምታደርገውን ጥረት እንደሚደግፉ ገልጸዋል። ሀገራቱ ቀጣዩን ስብሰባውን ሞቃዲሾ ውስጥ ለማድረግ መወሰናቸው ነው የተገለጸው። በመጨረሻም የጦርነቱ አድማስ ሰፋ። የመካከለኛው ምስራቅ የውጊያ አድማስ እየሰፋ ነው። ጋዛ፣ ሊባኖስ፣ ኢራን፣ እስራኤል እያለ የመን ተሻግሯል። የየመን ሁቲዎች ለሁለት ጊዜያት ያህል እስራኤል ላይ ሃይፐርሶኒክ ሚሳይሎችን ማስወንጨፋቸውን ተከትሎ አሜሪካና እንግሊዝ በጋራ በየመን ላይ ድብደባ ፈጽመዋል። ጥቃቱ የተፈጸመው ትላንት ምሽት ሲሆን ከዚሁ ጥቃት ጋር በተያያዘ ፔንታጎን እንዳመለከተው ከሆነ ጥቃቱ ከአየርና ከምድር የተሰነዘረ ነው። 15 ወታደራዊ ማዕከላትንም ኢላማ ያደረገ መሆኑን የቢቢሲ ዘገባ አመልክቷል። በዚሁ ምሽቱም በተካሄደው የአየር ድብደባና ሚሳይል የማስወንጨፍ ኦፕሬሽን ዋና ከተማዋ ሰንዓ በከባድ የፍንዳታ ድምፅ ስትናወጥ ነው ያመሸችው። አሜሪካ የሁቲ አማጽያን ላይ ከዚህ ቀደም ጥቃት ለመሰንዘር ያደረገቻቸው ጥረቶች ፍሬ ያፈሩበት ሁኔታ አልነበረም። ምክንያቶቹም ሁለት ነበሩ። አንደኛው በአሜሪካ ጥቃት የሚሰጠው አጸፋዊ ምላሽ የቀይ ባህርን የንግድ መርከቦች የትራፊክ ፍሰት ሊረብሽ ይችላል በሚል ስጋት ሲሆን፣ ሌላኛው ደግሞ ሁቲዎቹ በተለይ ለድሮን ጥቃት ፈጽሞ የማይቀመሱ ሆነው በመገኘታቸው ነው። አሜሪካ እያንዳንዳቸው 32 ሚሊዮን ዶላር ዋጋ የወጣላቸው ኤምኪ9 ሪፐር የተባሉ ድሮኖችን ልካ ስምንቱ በዚያው በየመን ጸረ ድሮን መቃወሚያ አየር ላይ ጋይተዋል። እናም ከኢኮኖሚ አንጻር የየመኖቹ ሁቲዎች በድሮን ማጥቃት ለአሜሪካ አዋጭ ሆኖ ባለመገኘቱ ነበር በዚህ አቅጣጫ የነበረው ኦፕሬሽን የቆመው። ሆኖም ትላንት ምሽት በአየር ኃይልና ሚሳይል እንግሊዝና አሜሪካ በጋራ በመሆን ከባድ ምት ያደረሱ መሆኑን ነው መረጃዎች ያመለከቱት። Breaking right now out of the Middle East, U.S. defense officials confirming the U.S. has carried out strikes on several Houthi targets in Yemen. ውድ ቤተሰቦቻችን ለዛሬ ያዝንላችሁ ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።